ሰላም ሰላም ውድ ቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የኤፍኤንሲ ስፒካክስ ለመጀመሪያ ጊዜ ሞክሬያለሁ ማለት ነው። እናም ቻናሌን ሰብስክራይብ ማድረግ እንዳትረሱ። ናይ የዚህን ቪዲዮ እንዴት እንደምታገኙት ከፈለጋችሁ ይህንን ቪዲዮ 50 ላይክ አስደረሱት ማለት ነው። እና ቻናሌን ሰብስክራይብ አድርጉ። 500 ሰብስክራይበርስ ጋባ የፎርትናይት ቱርናመንት አለ እና ኢትዮጵያን ፎርትናይት ፕሌየሮች እና ሼር አድርጉላችሁ። ቱርናመንቱ ላይ ገብተው ማሸነፍ የሚፈልጉ ሰዎች ማለት ነው ላኩላችሁ። ሰክናለሁ።